ደግሞ ያው እስከ ዛሬ በእኔ ቤት ቪዲዮ ሰርቼ አላቅም ነበረ። ዛሬ እስቲ ይህንን ቤት ላስተዋውቅ። ያው አልጨረጋል ከአሁን በኋላ ራሱ ወደ 300 ሺህ ሊጨርስ ይችላል። ኮርኒስ አለ፣ ሴራሚክ አለ፣ ጂፕሰን አለ፣ መስታወት ይገጠማል። እንግዲህ ቤቴን ትፍ ትፍ በሉበት፣ እንድትመርቁልኝ እፈልጋለሁ። ይለቅልህ በሉኝ። እንግዲህ ከሳውዲ ከተያዝኩኝ ጀምሮ እዚህ ድረስ እስካሁን አልተሰራም፣ አላበቃም፣ ተጀምሮ ቀር። ወይኔ ረህመቱላሂ ወበረካቱ። ሰላም ሰላም ምርጦች፣ እንዴት ናችሁ? ሰላም ናችሁ? ዛሬ ደግሞ ያው እስከ ዛሬ በእኔ ቤት ቪዲዮ ሰርቼ አላቅም ነበረ። ዛሬ እስቲ ይህንን ቤት ላስተዋውቅ። ያው አልጨረስኩትም፣ እዚህ ከመጣሁም ተሰርቶ አያውቅም ነበረ። ያው ሳውዲ ሆኜ የጀመርኩት ቤት ነበረ። እስካሁን ያው አንድም ግርፍ ተገርፏል። ውስጡ ጂፕሰን እና ኮርኒስ ራሱ አልተደረገም። በረንዳውም ሴራሚክ አልተደረገም። ኮርኒስ ገና ነው። እንግዲህ ያው እዚህ ደረጃ ደርሼ ነበረ። ያው ታውቃላችሁ፣ ፈጣሪ ሲያደርገው አንድ ነገር አላማ በጀመራችሁበት ሰዓት ምን ያደርጋችኋል? ያቋርጣችኋል ማለት ነው። አላማ በተለይ ሳውዲ ላይ አላማ ሲጀምሩ ነው ሾርጣው የሚይዛችሁ ብዙ ነገሮች የሚደርስባችሁና እስቲ ውስጥ ነው ገብቼ ላሳያችሁ። እንደምታዩ ሴራሚክ አላደረኩም፣ ሊሾ ተደርጓል ማለት ነው። ይሄ ውስጡ ገና ነው። የጂፕሰን እና ኮርኒስ ገና ይደረጋል። ሁሉ ነገር ጃይስ ሆኗል። ደጃፉ እንደምታዩት ያው ላሜራው ተገጥሞ አልተደረገም ገና ነው ማለት ነው። ላሜራው ተገጠመ እንጂ እንትን አልተደረገም። እንዴ ዛሬማ እየከፈትኩኝ ሙሉ በሙሉ ነው የማሳያችሁ እየሄድኩኝ ማለት ነው። እንዴ ዲችነሽ እናና ያው የውጭ የውስጥ በራፍም ያው ተገጥሟል ማለት ነው። አሁን እንግዲህ ጂፕሰን ነው የቀረው በደንብ ተደርጎ፣ ጂፕሰን እና ሴራሚኮች ኮርኒስ ከላይ ጀምሮ መስተዋቱ የሚደረገው ጂፕሰኖቹ ምናምኑ ሁሉም ስራ ሲያበቃ ነው። እና ቤት ስራ ያው ቀላል ነገር አይደለም። ወላሂ ሳውዲ በስንት አመት እንደጀመርኩኝ ብታውቁ ከቦታው ጀምሬ ቤቱ እዚህ ደረጃ ሲደርስ ነው እንግዲህ አንገቴን ይዘውኝ እስር ቤት የጨመሩኝ። አላማ ላይ እንደያዝኩኝ ወላሂ በጣም ያሳዝናል። ብቻ ፈጣሪ ኢንሻአላህ ያልቃል ብዬ አስባለሁ። አስጨርሰዋለሁ ካላህ ጋራ። እና ሁሉም ሰው አላማ አለው። አላማ ጀማል ምንም አልሰራም ጀማል ምን አለ ለምትሉ ቱልቱላዎች ነው እንግዲህ እስከ ዛሬ የሰውን ቪዲዮ ማስተዋወቅ የሰው ቤት ምናምን ነው። ወላሂ የኔ ቤት ነው። አልሐምዱሊላ ገና እየተሰራ ነው። ደግሞ ተጨርሶ አብረን የምናይ ይሆናል። እናንተም ያው ይለቅ ልበሉኝ ኢንሻአላ። ለሁላችሁም እመኛለሁ እዚህ ደረጃ እንድደርሱ። ያው ደስተኛ ሆኜ ነው ይሄን ቤት ማስተዋወቃችሁ፣ ምክንያቱም እኔ ገና ወደፊት ብዙ መስራት የምችል ልጅ ነኝ። ገና ብዙ ሰራለሁ እንኳን ይሄን ቤት አይደለምና ሁላችሁም እንግዲህ እዚህ ቦታም ያልደረሰ አለ፣ ግን ደግሞ ቤቱን ጨርሶ ብዙ ነገር የገዛ የከበረ መኪናም የገዛ አለ። እኛ እንግዲህ ያው ገና ቤት ስራ ላይ ነን። ደግሞ ከመኪና የበለጠ ዋናው መጀመሪያ ቤታችሁን አብጭታችሁ ቤታችሁን ከሰራችሁ በኋላ ትልቅ ደረጃ ትደርሳላችሁ። ሌላው ቀላል ነው ማለት ነው። ዋናው የሰው ልጅ ቤት ነው። ይሄ ቤት እንግዲህ 5 ክፍል ቤት ነው ማለት ነው። ደግሞ ይሄ ሁሉ ብዙ ነገሮችን መሰራት ያስፈልገዋል ማለት ነው። ገና ብዙ በጀት ያስፈልጋል። ከአሁን በኋላ ራሱ ወደ 300 ሺህ ሊጨርስ ይችላል። ኮርኒስ አለ፣ ሴራሚክ አለ፣ ጂፕሰን አለ፣ መስታወት ይገጠማል። ምን ይላል? ከዛ ደግሞ ይሄን ሰርታችሁ ስታበቁ እንዳለ የቤት እቃ ደግሞ አልጋ ጀምሮ ቡፌ ጀምሮ ቁምሳጥን ጀምሮ ፍራሽ አለ፣ ምን አለ፣ ምን አለ፣ ቤቱን በሙሉ ውብ እስከምታረቁ ከቴሌቪዥን ጀምሮ ከፍሪጅ ጀምሮ ምንድነው የምታረጉት? እድሜያችሁ ልክ ቤት ስትሰሩ ትኖራላችሁ ማለት ነው። ከዛ ቤታችንን ሰራን ብላችሁ ስታበቁ በበሽታ በኩላሊት ወይ ደግሞ በደም ብዛት ወይ በደም ማነስ በአንዱ ነገር መሞቱ አይቀርም ማለት ነው። ብቻ አዱንያ እንደዚሁ ናት። ልፉ ነው ያለን። እኔ መቼም በአዱንያ አልጨናነቅም። ሁሉም ነገር ያጨናንቃል።
ማሻአላ ነው ደስ ይላል። ይሄ መጀመሪያ በእንጨት ነበር አይደል? አዎ። ብረቱ አሁን ነው የተደረገው? አዎ። አልሐምዱሊላህ ነው ሁሉም ነገር አሁን ላይ አያበቃ ነው። ይሄንንም ደግሞ እንደዛው ነው። ማሻአላ ደስ ይላል ማለት ነው። ይሄ ይመስላል። ያው ስንት ጨረሰ ብላችሁ አሁን ራሳችሁን ሊናካችሁ ይችላል። ብዙ ብር ነው የጨረሰው ማለት ነው። እና ቤት እንግዲህ ብዙ ወጪ እንደሚያስወጣ ታውቃላችሁ። አሁን ላይ ቦታ ባቲ ላይ ስንት እንደሆነ ታውቃላችሁ። ህገወጥ ራሱ ምንም ነገር የሌለው ማብራት ያልገባ ውሃ የሌለው ምንም አይነት ነገር ከገበሬ ላይ 300 ሺህ ነው የሚሸጠው ማለት ነው። 350-400 ማብራት ያለበትማ ማብራት ያለበት ትንሽ ወደ ከተማ ጠጋ የሚለው 500 ሺህ 450 እንደዛም አይገኝም። ወላሂ ነው የምላችሁ። 150 ካሬቱ 550 ምናምን ይሏሉ። እና በጣም ከባድ ነው። ሰው በዚህ ብር ቦታ ገዝቶ እንዴት ሊሰራ ይችላል? ወደፊት እንዴት ሊኖር ይችላል? እና አልሐምዱሊላህ ያው የሰራችሁም ሰራችሁ፣ ወደፊትም ደግሞ በጣም ያልሰራ ሰው ያሳዝናል። ምክንያቱም ቦታ 500 ገዝቶ በኋላ ቤቱን ደግሞ ስንት ሊጨርስ ነው? ቤት ለመስራት ራሱ በጣም ብዙ ብር ይጨርሳል። ዛሬ ሲሚንቶ ራሱ ውስጥ አሁን ይቀንሳል ይላሉ። ይቀንሳል? ውሸት ነው። ይሄ ቤት አሁን አንድ ግርፍ ነው የተገረፈው፣ ገና ነው ሁለተኛ ግርፍ ማስገርፈው። ምንም መልክ ያልወጣለት ምን አልተደረገ፣ ዝም ብሎ አንድ ግርፍ ነው የተገረፈው ማለት ነው። እና ብዙ ብር ነው የሚጨርሰው። ሲሚንቶ አሁን 1650 እየተሸጠ ነው። የሚገርማችሁ እስታሁን በመንግስት ይረክሳል፣ 900 ይወርዳል፣ እስተ 800 700 ይወርዳል ይባላል። ወላሂ 700 ቢወርድ ማለት ነው እንዴ! ለምን ድንጋ ቤት አትሰሩም? ለምን? በጣም ጥሩ ነበር፣ አሪፍ ነው። በ700 በቃ ስብስብ አርጋችሁ አስባችሁታል? አንድ ኩንታል ሲሚንቶ 700 ከወረደ ስብስብ አርጋችሁ በደንብ አርጋችሁ ብዙ ኩንታል ትገዙና አሸዋችሁን ታስለቅማላችሁ። ብሎኬት እዛው እያሰራችሁ እንትናችሁን ብረታችሁንና ምናምናችሁን አቅርባችሁ ድንጋ ቤት መስራት ይቻላል። ግን አይቀንስም፣ በፍጹም ውሸት ነው። ጉድ አሁን በመንግስት ተደርጎ ቢቀንስ 1200 ወይ 1400 እንደ ድሮ ቢመለስ። ድሮ አሁን እኔ ይሄንን ያስደረግኩት 1400 ተገዝቶ ነው ይሄ ቤት የተገረፈው ማለት ነው። እና እስታሁን ሲሚንቶም አልቀነሰም፣ ሁሉ ነገር እሳት ነው። ቆርቆሮም 600 ገብቷል። ኧረ ሁሉ ነገር ያስጠላል። ብቻ የቤት ነገር በጣም አይነካም። በዚህ ሀገር ያለ ሰው በፍጹም እኔ አሁን ከመጣሁ ምን ሰርቻለሁ? አይሰራም፣ አይቻልም። በውጭ ሀገር ያሉት ግን ገንዘባቸውን እዛ ስለማያጠፉ እየላኩ ያሰራሉ። እዚህ ሀገር ግን የምበሉት ራሱ ይገዳችኋል አንዳንዴ ማለት ነው። እንኳን ቤት ላይ ይህን ሁላ ብር አውጥቶ ቤት ለመስራት ቀርቶ። እና ስለተከታተላችሁ እኛ አመሰግናለሁ ምርጦቼ። ዛሬ የነበረን ነገር ይህን ይመስላል። ያው አመለካከት እንድሰጡልኝ እፈልጋለሁ። እንዲህ አድርጌ አቁሜዋለሁ ማለት ነው።